ሰላም እንዴት ናችሁ? ወደ ቻናላችን ቤተሰቦች እንዴት ቆያችሁ? ዛሬ ደግሞ በዚህ ቪዲዮ በፕሬዘንቴሽን ጊዜ ማድረግ ያለብንና የሌለብንን ነገር እናያለን። ፕሬዘንት ስታደርጉ ማድረግ ያለባችሁና የሌለባችሁ ነገር አለና እሱን አጠር አድርገን በዚህ ቪዲዮ እናያለን። እስከ መጨረሻው ተከታተሉኝ። በመጀመሪያ ደረጃ ግሬቲንግስ ወይም ዌልካሚንግ ይቀድማል። ፕሬዘንቴሽን ለማቅረብ ከቆማችሁ በኋላ ሰዎችን ማመስገን ወይም ሰላምታ መስጠት ይቀድማልና ስለዚህ እነሱን እንዴት ሰላምታ መስጠት እንዳለባችሁ በመጀመሪያ እናያለን። እንደዚህ በማለት ሰላምታ ልትሰጡ ትችላላችሁ። Hello everyone, I would like to thank you for coming to my presentation. በሁለተኛ ደረጃ Hello everyone, welcome to my presentation. First, I would like to thank the organizers of this program for inviting me here today to present my work. ወይም ሰላምታ በመስጠት ልትጀምሩ ትችላላችሁ። Good morning, ladies and gentlemen. It's an honor having an opportunity to present my work for you. በሁለተኛ ደረጃ ደግሞ ግሬቲንግ ካደረጋችሁ በኋላ ማድረግ ያለባችሁ ነገር ራሳችሁን ማስተዋወቅ። ሰዎችን ካመሰገናችሁ በኋላ ወይም ሰላምታ ከሰጣችሁ በኋላ ራሳችሁን ማስተዋወቅ አለባችሁ። ራሳችሁን ለማስተዋወቅ ከነዚህ ከሶስቱ መንገድ አንዱን መጠቀም ትችላላችሁ። ለምሳሌ እኔ አሁን የወልዲያ ዩኒቨርሲቲ ተማሪ ብሆን ራስን እንዴት ማስተዋወቅ እችላለሁ? በእንግሊዝኛ ተከታተሉኝ። I would like to introduce myself. I am from Waldia University, Department of English Language and Literature. በሁለተኛ ደረጃ ደግሞ let me start my presentation by saying few things about my personal and professional background ብላችሁ I am from Waldia University, Department of English Language and Literature. I am a lecturer and a researcher on applied linguistics ማለት ትችላላችሁ። በሶስተኛ ደረጃ ደግሞ for those of you who don't know me, I am from Waldia University, Department of English Language and Literature ብላችሁ እንደዚህ ሰልፍ ኢንትሮዳክሽን ማድረግ ትችላላችሁ፣ ራሳችሁን ማስተዋወቅ። በሶስተኛ ደረጃ ደግሞ ማድረግ ያለባችሁ ነገር ቶፒክ ኢንትሮዳክሽን፣ ፕሬዘንት የምታደርጉትን ቶፒክ ለሰዎች ማስተዋወቅ የሶስተኛው ደረጃ ሲሆን እሱ እንዴት ማስተዋወቅ እንዳለባችሁ በሶስት መንገድ ላሳያችሁ። የመጀመሪያው በመጀመሪያ እንትናችሁ የፕሬዘንቴሽናችሁ ቶፒክ አፕሮች ቱ ፕሮናንሴሽን ቲቺንግ እንይበልና እሱን እንዴት ነው ቶፒካችሁ ከሆነ ለሰዎች መናገር የምትችሉት ወይም ማስተዋወቅ የምትችሉት። በመጀመሪያ today I would like to present to you about ብላችሁ approach to pronunciation teaching ማለት ትችላላችሁ ርዕሳችሁን በመናገር። ሌላ ደግሞ as you can see from the screen ወይም በፕሮጀክተር ፕሬዘንት የምታደርጉ ከሆነ ወደ ስክሪኑ እያሳያችሁ as you can see from the screen the topic of my presentation is approach to pronunciation teaching ማለት ትችላላችሁ። the topic of my presentation is approach to pronunciation teaching ብላችሁ ዳይሬክት መናገርም ትችላላችሁ። በአራተኛ ደረጃ ደግሞ የፕሬዘንቴሽናችሁን ዓላማ መናገር አለባችሁ። በመጀመሪያ እሱን ፐርፐዝ ኦፍ ፕሬዘንቴሽን እንዴት መናገር እንዳለባችሁ ልንገራችሁ። በመጀመሪያ the purpose ወይም objective ወይም aim of this presentation is to ብላችሁ ዓላማውን መዘርዘር ትችላላችሁ። በሁለተኛ ደረጃ ደግሞ this presentation is mainly focus on ብላችሁ አሁንም መናገር ትችላላችሁ። ሌላ ደግሞ my presentation is particularly relevant for ብላችሁ መናገር ትችላላችሁ። ወይ by the end of this presentation you will be able to ብላችሁ በዚህ መንገድ መናገር ትችላላችሁ። በአምስተኛ ደረጃ ደግሞ sequence of ideas in the presentation ፕሬዘንት በመታደርጉበት ጊዜ ከአንዱ ሐሳብ ወደ ሌላ ሐሳብ እንዴት መሄድ እንዳለባችሁ ወይም ርዕሳችሁን ስታስተዋውቁም ይሁን ሲኬንሱን ጠብቃችሁ እንድትሄዱ የሚያግዙ ቃላቶች አሉና እነሱን በመጠቀም እንዴት ሲኬንስ ጠብቃችሁ መሄድ እንዳለባችሁ ላሳያችሁ። my first point concern on ብላችሁ መጀመር ትችላላችሁ የመጀመሪያ ሐሳባችሁን።
ወይም I will start by ብላችሁ ከነገራችሁ በኋላ next ብላችሁ ቀጣዩን then ብላችሁ ደግሞ ቀጥሎ ያለው ከዛ after that ትላላችሁ ከዛ finally ያላችሁ መግለጽ ትችላላችሁ። ሶስተኛ ላይ I will begin by ብላችሁ ከዛ secondly ብላችሁ ትጠቅሳላችሁ። ከዛ I will focus on thirdly and I will consider ያላችሁ step by step እነዚህን በመጠቀም መግለጽ ትችላላችሁ። በስድስተኛ ደረጃ ደግሞ time of the presentation ፕሬዘንቴሽናችሁን ከማቅረባችሁ በፊት ሰዎች እንዳይሰላችሁ ትንሽ ደቂቃ እንደምትጠቀሙ ብትናገሩ ይመረጣል ብዙ ጊዜ። ስለዚህ እንዲህ ብላችሁ መግለጽ ትችላላችሁ። my presentation will take about 20 minutes ማለት ትችላላችሁ። ወይም in this presentation we will stay together for 20 minutes ማለት ትችላላችሁ። ሌላ ደግሞ for this presentation I need your attention for 20 minutes ማለት ትችላላችሁ። ለ20 ደቂቃ ብቻ አቴንሽናችሁን ፈልጋለሁ ብላችሁ እንደዚህ መግለጽ ትችላላችሁ። ሌላው ደግሞ የዚህ ቪዲዮ መጨረሻ ሐሳብ structure of the presentation ለምሳሌ ለምታቀርቡት ፕሬዘንቴሽን 3 ፓርት ካለው ይህንን የፕሬዘንቴሽናችሁን ስትራክቸር በዚህ መልክ መግለጽ ትችላላችሁ። this presentation has 3 main parts. I have divided this presentation in 3 parts. ወይም I have organized this presentation in 3 parts ማለት ትችላላችሁ። ወይም I have break down this presentation in 3 parts ማለትም ትችላላችሁ። ሌላው ሐሳብ ደግሞ እንዴት ፕሬዘንቴሽናችሁን ሳምራይዝ ማድረግ እንዳለባችሁ summarizing the presentation ፕሬዘንቴሽናችሁን እንዲህ በማለት ሳምራይዝ ማድረግ ትችላላችሁ። before I move to the end I would like to recap the main points ማለት ትችላላችሁ። ሌላ ደግሞ let me summarize the main points of this presentation ማለትም ይቻላል። at the end I would like to summarize what I have said so far በማለትም summarize ማድረግ ትችላላችሁ። ሌላው ደግሞ fact presentation የሚባል ነገር አለ። ፋክት የሆነውን ነገር እንዴት ፕሬዘንት ማድረግ እንዳለባችሁ ይህንን ቃላት በመጠቀም ፋክት ፕሬዘንት ማድረግ ትችላላችሁ። ለምሳሌ according to this study በዚህ ጥናት መሰረት ያላችሁ ፋክት ፕሬዘንት ማድረግ ትችላላችሁ። ወይም as you know that እንደምታውቁት ያላችሁ መግለጽ ትችላላችሁ። ወይም as statistics show that ጥናቱ እንደሚያሳየው ወይም ዳታው እንደሚያሳየው ያላችሁ መናገር ትችላላችሁ። ወይም as I read from እኔ እንዳነበብኩት ያላችሁ መጽሐፉን በመናገር መግለጽ ትችላላችሁ። ወይም as researchers in the area reveal that በዚህ ዙሪያ ላይ ያሉ ጥናቶች እንደሚያሳዩት ያላችሁ መናገር ትችላላችሁ። ሌላው ሐሳብ ደግሞ going back in the presentation በፕሬዘንቴሽን ጊዜ መከለስ ከፈለጋችሁ ወይም ወደ ኋላ ሄዳችሁ አንዳንድ ነገሮችን መዳሰስ ከፈለጋችሁ እነዚህን በመጠቀም እንደገና መግለጽ ትችላላችሁ ወይም መከለስ ትችላላችሁ። as I mentioned early ቀደም ብዬ እንደነገርኩት ወይም እንደጠቀስኩት let me get back to what I said before ወደ ኋላ እንዲሄድ ፍቀዱልኝ በማለት እንደዚህ መሄድ ትችላላችሁ። let us go back to what we were discussing early as I have explained it before as I pointed out in the first section of this presentation ያላችሁ መሄድ ትችላላችሁ። going back in the presentation ጊዜ እነዚህ አሁን ከነገርኳችሁ ወይም ስክሪኑ ላይ ከምታያቸው አንዱን በመጠቀም እንደገና እንትን ማድረግ ትችላላችሁ። ሌላው ሐሳብ ደግሞ inviting for questions ሰዎች ጥያቄ ካላቸው እንዴት መጋበዝ ይችላል የሚለውን ላሳያችሁ። እንደዚህ በማለት መጋበዝ ትችላላችሁ። if you have any question I am pleased to answer them ጥያቄ ካላችሁ ለመመለስ በጣም ደስተኛ ነኝ ብላችሁ መጠየቅ ትችላላችሁ። ወይም we have time for some question if there is any ጥያቄ ካላችሁ መጠየቅ ትችላላችሁ፣ ሰዓት አለን ማለት ትችላላችሁ። ወይም I am happy to answer any question you may have ምንም ጥያቄ ካላችሁ ለመመለስ በጣም ደስተኛ ነኝ። መጨረሻው ሐሳብ የዚህ ፕሬዘንቴሽን closing the presentation
እንደዚህ ብላችሁ ፕሬዘንቴሽናችሁን ማጠቃለል ትችላላችሁ። Before I finish my presentation, I would like to say thank you. ፕሬዘንቴሽኔን ከማጠቃለል በፊት ላመሰግናችሁ ወይም thank you ልላችሁ ወዳለሁ በማለት መጨረስ ትችላላችሁ። ወይም thank you for attending my presentation ማለትም ይቻላል። ወይም unless there is anything left, let me finish my presentation here. thank you very much ብላችሁ መጨረስ ትችላላችሁ። ሌላ ጥያቄ ከሌላችሁ ወይም የቀረ ነገር ከሌለ ፕሬዘንቴሽንን እዚህ ጋር ልጨርስ አመሰግናለሁ ብላችሁ መጨረስ ትችላላችሁ። እንግዲህ በፕሬዘንቴሽን ጊዜ ይህን ስቴፕ ከተከተላችሁ በጣም ስኬታማ የሆነ ፕሬዘንቴሽን ማቅረብ ትችላላችሁ። እንዲሁም በጣም አስተማሪ የሆኑ ሌሎች ቪዲዮዎችንም በዚህ ቻናል ታገኛላችሁ። ፓርት 1 ካላያችሁ ፓርት 1 በዚህ ቻናል ተሰራ አለ እንድታዩ ሪከመንድ አደርጋለሁ።